ላይ እሱ አለ። ሹድ ቤተሰቦቼ እንግዲህ ሌላ እስር ቤት ከገባች ይሄ ድርጊት ከተፈጠረ ጀምሮ ለመጀመሪያ ጊዜ እሟች ቤተሰቦች ጋር ሽማግሌዎች ወይም የተዋቀሩ ኮሚቴዎች ሄደው ቅዳሜ ለታ ዚያራ አድርገዋል። እኔ በቀደም ለት ቪዲዮ ስሰራም ቅዳሜ ለት እንደሚሄዱ እና በአፍናን እንደተናገሩ ነግሬያችሁ ነበር። እንግዲህ ዛሬ መረጃው ወጥቷል። የሟች ቤተሰቦች ጋር ኢትዮጵያኖች እንዲሁም ደግሞ ጉዳዩን የያዙት እና አንዳንድ አረቦችን ጨምረው 17 ኮሚቴ የተዋቀሩ ሂደው የሌላ መዳሞች ወይንም የሟች ቤተሰብ ጋራ ዚያራ አድርገዋል። ያለውን ነገር ሙሉ መረጃ ሰጥተዋል። እንግዲህ ለመጀመሪያ ጊዜ ነው የሄዱት። የሚያስፈልግ ነገር የተባለውን በባህላቸው ይዞ የሚካሄደውን ነገር ሁላ ይዘው ሄደዋል። እጅግ በጣም እንደተደሰቱና ያለውን ነገር ቀን በቀን ማወቅ እንዳለባቸው ሌላ እንድትወጣ እጅግ በጣም ፍላጎት እንዳላቸውና ከአምስት ሚሊየን ወደ 2 ሚሊየን የቀነሱትም በዚሁ የተነሳ ነው ማለት ነው። ሌላንም እስር ቤት እየሄዱ እንደሚዘይሯት እንደሚጠይቋት ተናግረዋል። እጅግ ደስ ይላል። እውነት ለመናገር ሰዎቹ በጣም መልካሞች ናቸው። እንድትወጣ ቢፈልጉ ነው 2 ሚሊየን ያደረጉት። ከአምስት ሚሊየን ነበር የተባለው መጀመሪያ ላይ ማለት ነው። እና እስር ቤቱ ላይ ሄደው እንደሚጠይቋት ሄደውም አፉ ብለንሻል ሲሏት እጅግ እንደተደሰተች እጃቸውን እግራቸውን ሁላ እንደሳመች ነው የተናገሩት ማለት ነው። ሰዎቹ በጣም መልካም ሰዎች ናቸው። አባትየውን አይታችሁታል። ያቆጭ ያለው ወፍራሙ ሰውዬ ነው አረቡ ማለት ነው። ሌላ በዚህ አጋጣሚ እስር ቤት ሆና እንደደወለችም ያው መረጃ ወጥቷል። ያለውን ሁኔታ ምን ደርሳችኋል እስኪ ያሳውቁኝ እያለች ነው። ያው ገንዘብ እየተሰበሰበ መሆኑ ተነግሯታል። ለሁሉም ሰው ዱአ እያደረገች ነው። በዚህ አጋጣሚ ሌላ አንድ ነገር ተናግራለች። ቁርአን እስር ቤት ከመግባቴ በፊት ምንም አላቅም ነበር። ቁርአን እየቀራሁ ነው። አክትም ያለሁ ሌይል እሰግዳለሁ። ፈርድን ሱናን ሳይቀር እሰግዳለሁ። ለሁሉም ሰው ዱአ እያደረግኩ ነው ብላለች። አላህ ስብሃነ ወተዓላ ይቀበላት እላለሁኝ። ወላሂ ጉጉቷ ምን ደረሳችሁ ምን ደረሳችሁ እያለች ስትጠይቅ በጣም ነው ልቤን እንትን ያለችው። በነገራችን ላይ ሙሉ ቪዲዮ እንትና ላይ ሙቤ ሚዲያ ላይ ተለቆላችኋል። እዛ ጋር መስማት ትችላላችሁ፣ ኢንተርቪው ማለት ነው። ያው እኔ ቀንጨባ አድርጌ ነው ያስገባሁላችሁ። ይህን ቪዲዮ ልሰራበት የተነሳሳሁት ምንድን ነው? አንደኛ ነገር ሰዎቹ ቀኑ እስከ ሳይደርስ ይሄ ብር መሟላት እንዳለበት ለሽማግሌዎቹ ዘያራ ላደረጉት ተናግረዋል። ምክንያቱም እሱ ካልደረሰ ወይም ያ ብር ካልደረሰ ቀኑ ከደረሰ ብሩ በዛ ሰዓት በተባለው ጊዜ ሙሉ ብር ካልመጣ ያው ግድያ እንደሚሆን ተናግረዋል፣ እዛው ሽምግልናው ላይ ማለት ነው። ይሄንን ብር በተቻላችሁ አቅም አፋጥኑት ብለው ነው የተናገሩት። ሲቀጥል ኢትዮጵያ ወደ 11 ሚሊየን ብር ገብቷል። የሚፈለገው በኢትዮጵያ 50 ምናምን ሚሊየን ይመስለኛል። 50 ወይ 40 ምናምን ሚሊየን ነው የተነየተ። ብዙ ብር አለ፣ ነገር ግን ገቢ እየሆነ አይደለም። እባካችሁ እህቶቼ፣ ወንድሞቼ የነየታችሁትን ብር ገቢ አድርጉት ለማለት ያክል ነው። ያለውን እንትን ለእናንተም ለማሰማት ፈልጌ ነው። አልሐምዱሊላ እንግዲህ በዚህ መልኩ ጠይቀው ዚያራ አድርገው መጥተዋል። ከዚህ በኋላ ደግሞ ኤምባሲዎች ወደ ሌላ እንደሚሄዱ ሌላን ሄደው ዚያራ እንደሚያደርጉላት ያው ተነጋግረዋል ማለት ነው። ቀኑ መቼ እንደሆነ አልታወቀም። ከኛ የሚጠበቅብን የነየትነውን ብር ገቢ ማድረግ፣ ያልነየትን ሰዎች ደግሞ ነይተን የምንሰጠውን ነገር ብንሰጥ ጥሩ ነው። ዛሬ ላይ የምናደርገው መልካም ነገር ለነገ ቤታችን ይሆናል። እናትየው አባትየው አይታችኋል እንዴት እንደሆኑ እንዴት እንዳለቀሱ። ዛሬ በእኛ ተስፋ አለን። ከአላህ በታች እናንተን ተስፋ አድርገን ነው እየኖርን ያለ ነው ብለዋል። እንግዲህ ለነሱም ስንል እንድረስላቸው፣ የነየትነውን ብር አሁንም ገቢ እናድርግ እባካችሁ፣ እየገባ ስላልሆነ ማለት ነው። ይሄን ለማስተላለፍ እወዳለሁ። እንግዲህ ቪዲዮን ላይክ ሼር አድርጉት። እንኳን ደስ ያላችሁ። ሌላ ቁርአን አክትማለች። ወላሂ በጣም ነው ደስ ያለኝ። እኔ ሰምቼዋለሁ ቪዲዮን ሙቤ ላይ ማለት ነው። ቤት ከመግባቴ በፊት ምንም የማውቀው ነገር የለኝም ነበር። አሁን ቁርአን አከተምኩ፣ ወደ አላህ ተቃረብኩ፣ ያላህን ቃል አወቅኩኝ፣ ሀላሉን ሀራሙን አወቅኩኝ፣ ለሁሉም ሰው ዱአ አደርጋለሁ፣ ነፍሴን አትርፉልኝ ነው ስትል የነበረችው። እንግዲህ ሁላችንም እንረባረብ። እነሱ በዚህ መልኩ አዝነውላት፣ እኛ ደግሞ እህቶቿ ወንድሞቿ የእሷን ህይወት ከአላህ በታች
ሆነን እናትርፍ። የነየታችሁትን ገንዘብ ገቢ አድርጉ ማለት እወዳለሁኝ። ምክንያቱም ከ20 ሚሊዮን ብር በላይ ንየታ ተደርጓል። የገባው ግን 11 ሚሊዮን ብቻ ነው። እንግዲህ ሳኡዲው ባንክ ውስጥ ስንት እንደገባ አይታወቅም። ኢትዮጵያ የገባው ግን ወደ 11 ሚሊዮን ደርሷል። እጅግ በጣም ገና ነው ማለት ነው። 11 ሚሊዮን ማለት ቢያንስ 10 ምናምን ሚሊዮን ይቀራል ከተነየተው ብር ያልገባው ማለት ነውና፣ ይሄንን ብር ገቢ አድርጉና እህታችንን እናትርፋት። ተስፋዋ እኛ ላይ ነው፣ ወላሂ ተስፋዋ እኛ ላይ ነው። በሞትና በሕይወት መካከል የሚያቆያት ምንድን ነው? ይሄ ብር ነው። እባካችሁ ሁላችሁም እጃችሁን ዘርጉ። የነየታችሁ ሰዎች ደግሞ ብሩን ገቢ አድርጉት። እዚህ ጋራ ማስቀመጡ ተገቢ አይደለም። በቃ ነይታችኋል። ያ ገንዘብ አንዴ ከእናንተ ወጥቷል። ለባለቤቱ ስጡ። ኢንሻአላህ ዱዓም አድርጉላት፣ በዱዓም አግዟት። አላህ ይመልሳት ወደ ህይወት፣ አላህ ወደ ቤተሰቦቿ ያገናኛት። ዱዓ አድርጉላት እህቶቼ፣ ወንድሞቼ። በነገራችን ላይ አቡ አፍናን ሲያወራ የሟች ቤተሰቦች እጅግ በጣም ደግና መልካም አዛኝ እንደሆኑ ነው የተናገሩት። እንግዲህ እስር ቤትም እየሄዱ እንደሚጠይቋት ተናግረዋል። እነ ሟች ቤተሰቦች ጋር ግን ለመጀመሪያ ጊዜ ነው ሰው ሽምግልናም ሆነ ዚያራ የሄደው። በመምጣታችን እጅግ በጣም ነው አለ የተደሰቱት። የሚያስፈልገውን በባህሉ መሰረት ጠይቀን የሚያስፈልገውን ነገር ይዘን ሄደናል አለ። ደስ ይላል። ያው እንዳያችሁት መግቢያ ላይ ይህንን የሚመስል ነበረ። ለእናንተ ለማስተላለፍ ያክልና ብሩ እየገባ እንዳልሆነ ለማሳወቅ ነው ይህንን ቪዲዮ የሰራሁት። ያው ቅዳሜ ዕለት ሽምግልና ይሄዳሉ ብያችሁም ስለነበር ያለውን ሁኔታ ይህንን መረጃ ይዤ መጥቻለሁ። ሙሉውን ከፈለጋችሁ ደግሞ ሙቤ ሚዲያ ላይ አለላችሁ፣ እዛ ጋር መከታተል ትችላላችሁ። በተረፈ ለእኔም ለእናንተም አላህ ስብሃነ ወተዓላ ይጠብቀን፣ ጤናችንን አፍያችንን ይስጠን። በጭንቅ ላይ በሀዘን ላይ በችግር ላይ ያለውን ሰው በሙሉ አላህ ሶብርና ምንድን ነው የሚባለው? ሶብርና ትዕግስት ይስጣችሁ። ፈረጃውን ቅርብ አላህ ያድርግልን። እና ደስ ብሎኛል ወላሂ፣ እንደዚህ ሄደው ሰው አላት መባሉ ራሱ አንድ ትልቅ ነገር ነው። እስከ ዛሬ 11 ዓመት ሙሉ ስትታሰር አንድም ሰው ጠይቆ እነሱንም ዚያራ አድርጎ የሚያውቅ ሰው አልነበረም። እና ደስ ይላል። ይህን ይመስላል ይዤላችሁ የመጣው መረጃ። ቪዲዮ ላይክ አድርጉ። ባይ ባይ።